በአንድ አገር ውስጥ ሰላም፣ ልማት፣ የህግ የበላይነትና ዲሞክራሲ እንዲሰፍን የፍርድ ቤቶች ሚና የጎላ ነው። ፍርድ ቤቶች በአገልግሎት አሰጣጣቸው ላይ የሚስተዋሉ የህዝብ ሮሮዎችን ለመፍታት የተለያዩ ዘመናዊ አሰራሮችን በቴክኖሎጂ አስደግፈው ተግባራዊ ያደርጋሉ። የድሬዳዋ ከተማ አስተዳደር ምክር ቤት ምክትል አፈ ጉባኤ በወይዘሮ ከሪማ አሊ የተመራ ከፍተኛ የመንግስት የስራ ኃላፊዎች ቡድን በሲዳማ ክልል በሚገኙ ፍርድ ቤቶች አገልግሎት አሰጣጥ ላይ ያተኮረ ውይይት አካሂደዋል። በመድረኩ ከ2013 ዓ.ም ጀምሮ በክልሉ ጠቅላይ ፍርድ ቤት ስር በሚገኙ ፍርድ ቤቶች ተግባራዊ የተደረገው የሪፎርም ስራን አስመልክቶ ማብራሪያ ያቀረቡት የሲዳማ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደምሴ ዱለቻ ፍርድ ቤቶች ይሰማባቸው የነበሩትን ሮሮዎች ለመቀነስ ጠንካራ የሪፎርም ስራ ተግባራዊ ስለመደረጉ ጠቁመዋል። ፍርድ ቤት ያው እንደ አገርም እንደ ክልልም ብዙ የህዝብ ሮሮዎች የሚሰማባቸው ተቋማት ነበሩ። ከዚህ በፊት እኛ ሲዳማ ክልል ክልል ከሆንን ማግስት ጀምሮ ይህንን ለመቀየር የሚያስችል ጥናት ነው ማድረግ የጀመርነው። 2012 መጨረሻ ላይ ነው ክልል የሆነው። 2013 ጀምሮ የተለያዩ መድረኮችን በማዘጋጀት አስተያየቶችን እየለቀምን ችግሮችን እየለየን ነው የቆየ ነው እና ይሄ ችግር እንደ ፍርድ ቤትን የሚመስሉ ችግሮችን ሁሉንም ለቅመን ከወሰድን በኋላ ምንድን ነው ያደረግነው? ማን ነው ፍርድ ቤት ውስጥ የዚህ ችግር ባለቤት የሚለውን በተመለከተ ዳኞችና ኃላፎች ተገማግመን የችግሩን ባለቤት የሚለይ ከዛ በኋላ እርምጃ ወስደን ችግሩን እንፍታ በምለው ላይ ተስማምተን ዳኞችም አምነው የችግሩ ባለቤት ማን እንደሆነ በጋራ ትግል የችግሩን ባለቤት እንለይ። በአንድ ዳኛ በሁለት ዳኛ ጥፋት ሁሉም ዳኛ አንድ ላይ የሚወቀስበት ስርዓት በክልላችን ሊኖር አይገባምና ስለዚህ በቃ ለቆዳችን ሳንሳሳ ሁላችንም ራሳችንን ወደ ስፌት እናሳልፍ፣ ችግር ያለበትን ስሙን እየጠቀሱ ህዝብ ይተች፣ ከዛ መነሻ ግምገማ ይደረግ በሚለው ተስማምተን ተገማግመናል። በተከናወኑ የሪፎርም ስራዎች የስነ ምግባር ችግር የታየባቸው ዳኞችና የፍትህ አካላት ላይ ጠንካራ እርምጃ ስለመወሰዱም አስረድተዋል። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አስተዳደራዊና ህጋዊ እርምጃዎችን ወስደናል። አስተዳደራዊ እርምጃ የሚባለው ከ38 መጀመሪያ ደረጃ ፍርድ ቤት ፕሬዝደንቶች 11ን ከስልጣን አንስተናል። ወዲያውኑ ቀሪውን እንደዚህ የጎላ ችግር የሌለባቸው ግን አንድ ቦታ ለረዥም ጊዜ በመቆየታቸው ምክንያት ችግር እንደ ችግር የሚታይባቸው ሰዎች ስለነበሩ 17 ፕሬዝደንትን ከቦታ ቦታ ቀያይረናል። ወደ 60 በላይ የሆኑ ዳኞችን እና 57 በጉባኤ የሚተዳደሩ ሌሎች ባለሙያዎችን ከቦታ ቦታ ቀያይረናል። ችግር ያለባቸውን ሳይሆን ችግር ያለባቸው ሆኖ ማስረጃ የተገኘባቸውን በተመለከተ ከሰናል ማስረጃ የተገኘባቸውን ከሰናል። በዚህ ወቅት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታ የከበደ በክልሉ ለሪፎርም ስራዎች መነሻ የነበሩ ጉዳዮችን በዝርዝር አስታውሰዋል። የጥናቱ መነሻዎች ምንድን ናቸው? እነዚህን ፊድባክ ነው ያመጡልን። አንደኛ በፍትህ በገንዘብ እንደሚሰጥ፣ ፍትህ በዝምድና እንደሚሰጥ፣ ፍትህ እውነተኛ ፍትህ የሚሰጥበት ሁኔታዎች እንደሌሉ ህብረተሰቡ ሮሯቸውን ሲያሰሙ፣ ከዳኞች ጋር ጥሩ አፈጻጸም ያለው ዳኛ መጥፎ አፈጣጠም ካለው ጋር አንድ ላይ መዋሄድ የለበትም ከማለት ከዳኞች ጋር ዲል አደረግን። ከፕሬዝደንቶችም ጋር ውይይት ተደረገ። ፕሬዝደንቶችም ዳኞችም መጥፎ የሚሰራው እያለ እኛ ጥሩ ፍትህ እየሰጠን መጎዳት የለብንም የሚል አስተሳሰቦች ቀረቡና ያ ጥናት ለፍርድ ቤት ጉባኤ ጠቅላላ ጉባኤ ጸድቆ ካጸደቁ በኋላ እንደ ምክር ቤት እኛም ያንን ተከትለን ምክር ቤቶቹ አጽድቀው የህዝብ እንድራስ ከመሆናቸው ጋር ተያይዘው ህዝቡ ተጠቃሚነታቸውና ተሳሳፊነታቸውን ለማረጋገጥ ፍትህ ማግኘት አለበት። የተፋጠነ ፍትህ፣ አገልግሎት ቀልጣፋ የሆነ ፍትህ፣ ፍትህ ካገኘ በኋላ ወደ ልማት የሚመለስበት ስርዓቶች መዘርጋት አለባቸው በሚል ሶስታችንም የፍትህ አካላቶች፣ የጠቅላይ ፍርድ ቤት፣ ምክር ቤቶች አንድ ላይ በመሆን ይህንን መድረክ አዘጋጅን። ባዘጋጅነውም በጣም መልካም የሆነ ውጤት አግኝተናል። በውይይቱ ላይ የተሳተፉት የድሬዳዋ ከተማ አስተዳደር ምክር ቤት ምክትል አፈ ጉባኤ ወይዘሮ ከሪማ አሊ የህዝብ አመኔታን ያተረፉ የፍትህ ተቋማትን ለመፍጠር በከተማ አስተዳደሩ ለሚደረገው ጥረት ግብዓት የሚሆን መልካም ተሞክሮ ስለ መቅሰማቸውም ገልጸዋል። እዚህ ሲዳማ ልንመጣበት የፈለግንበት ዋና ዓላማ ሪፎርሙን ቀድመው የጀመሩ በመሆኑ በተለይ ከ2014 ጀምሮ ወደ ስራ የገቡበትና ይህንንም ደግሞ በተግባር ውጤትም የተገኘበት መሆኑን ግንዛቤ ውስጥ በማስገባት ነው ዛሬ ላይ እዚህ የመጣ ነውና እውነትም ከመጣም በኋላ ጠቅላይ ፍርድ ቤት ፕሬዝዳንቱ ፕሬዘንቴሽን ሲያደርጉ በደንብ እኛም ወደ ራሳችን ወስደን ተግባራዊ ልናደርጋቸው
የህዝብ አመኔታን ያተረፈ የፍትህ ተቋማት ለመፍጠር ቁርጠኝነት እንዲኖር ከማድረግ አንጻር እየሰሩ ያሉት ውጤታማ ስራዎች መኖሩን አይተናልና እኛም እንግዲህ ይሄን ወስደን በቀጣይ የጎደሉልን እየሞላን የህዝብን እርካታ የጨመረ ፍትህ ተቋማት ደግሞ አመኔታን ያተረፉ እንዲሆን ለመስራት ዝግጁ ለመሆን ነው ዛሬ ከዚህ ያገኘነው ለማለት ፈልጋለሁ።